بزي من الفول لزينا مسئتاتشن ودت زجاجو سبورتاي مرجعو تشونال مرجعو تشلي أدرسن دك موت يدرس على يسوس تزجاجتو زي استوديو يتبقى كاني جينال يدرس كم رجعو تجامل كم كويتهون الأم سجن على تشوم دم نوالا تشتا ملكا تشوش بهاجر است مرجعو تش جمرال له يا مارك للبوليس كوميشن وتي تعمل هون أتلي تش يا مارك رجعت ستم يا مارك رجعت مسئتاتو بك التايل ميكيرو على ما كفاس ليك سود دروش يا هاجر تشون سندك كفلا مارك من نساساتن دمي فتر لا تشو أتلي تش تناقروال ملسوت باب በዓለም አቀፍ ደረጃ ሀገራችንን የሚያስጠሩ ታላላቅ አትሌቶችን ያፈራ የሚገኘው የአማራ ፖሊስ አትሌቲክስ ክለብ ይህ ውጤታማነቱ እንዲቀጥል የክለቡ ባለቤት የሆነው የአማራ ክልል ፖሊስ ኮሚሽን ለአትሌቲክስ ክለቡ አባላት የማረግ ሽልማትና እድገት ሰጥቷል። 18 አትሌቶች ከረዳት ኢንስፔክተር እስከ ኮማንደርነት ማረግ ሰጥቷል። በማራቶን ውድድር የሚታወቀው አትሌት ሞስነት ገረመው የኮማንደርነት ማረግ አግኝቷል። በጣም ደስ ብሎኛል ምክንያቱም ባደክበት ቤት ስትሸለም በጣም ደስ ይላል የስራ ውጤት ነው ምናልባት የዛሬው አንቀል ለማግኘት ብዙ አመቶች ብዙ ሰዓቶች ብዙ ጊዜዎች ደክሜያለሁ ያንን ዛሬ ላይ ቆመ ስታስበው እንኳንም ደፍቻለሁ እንድትል ያረጋል ሌላዋ የማራቶን ሯጭና የዚህ አትሌቲክስ ክለብ ፍሬ የሆነችው አትሌት አባበሌሻ ነው የምክትል ኮማንደርነት ማረጋ አግኝታለች አሪፍ ነው ያው እኛም ከኛ በላይ ያሉትን እየተከተልን እንድነድና ከኛ ከኔ በታች ያሉ ደግሞ እኛን ያዩ እንዲከተሉ የሚያደርግ በጣም ትልቅ ሽልማት ነው የተሰጠነው ከዚህ በላይ ጠንክረን እንድንሰራ ትልቅ ኃላፊነት ተሰጥቶናል ተቋሙን ወይም ደግሞ የፖሊስን አባል ከዚህ በላይ ሰርተን ለማስደሰት ሰራለን ማለት ነው አትሌቶቹ ሽልማቱ ለተሻለ ስራ እንደሚያነሳሳቸው ተናግረዋል ስትሽልም ሁለት መልክ አለው በኔ እይታ ሁለት እንትን አለው አንድ የቴንክ ዩ ያለፈው የሰራው አርክቶናል ነው ግን ከዛ በላይ ደግሞ ነው የምወስደው ከዚህ በላይ ብዙ መስራት እንዳለብኝ እና ትልቅ ያደረ መልእክት እንዲያስዋርገን የሚይዘው 2015 ናሴ ወር ዓለም ዋንጫ አለ ከዛም 2016 በእኛ ቆጣጥር ኦሎምፒክ አለ እንግዲህ እነዚህ ውድድሮች ላይ ተሰልፌ ምናልባት ለሀገር ሰንደቅ ዓላማዬን ከፍ ማደርግበት ስራ ሰርቼ እዛ መድረኮች ላይ ሄራሲን ታሪክ እንተነላለሁ ይያስባለሁ ከክምና ከተመለስኩ በኋላ ያው አሁን ወደ ልብምር ተመልሻለሁ ጥሩ ላይ ነው ያለውትኛውን እየሰራው ነው ምናልባት ለዓለም ሻምፒዮና ላልደርስ ይችላልው ለኦሎምፒክን ይሄንን አሁን ያለፈኝን እድል ወርቅ በማምጣት ተቋሜና አገሬን ልክሳለሁ እንግዲህ የተጣለብን ሀገር ያስተዋጽኦ አማራ ፖሊስ ለህዝብ ለማሞት ቃለ መሐላ ገብተን ከ10 አመት በፊት ነው እኔ ፖሊስነት ተቀላቀልኩት ያኔ የገባሁትን የህይወት መስዋዕትነት ለመክፈል በዚህኛው አትሌቲክስ ደግሞ በጣም ቀላል ነው ስለዚህ ያን መስዋዕትነት ለቃል ለገባሁ ለህዝብ ለቃል ለገባሁ ለታገር ከ15 በላይ አትሌቶች ዘንድሮ አገር አስወከ ያለው በይሰራው ነው ይሄንም እንደ ግብ ኮሚሽኑ አጣጫ ሰጥቶበታል ያው ይሄን አረጋለም እናስባለን የአማራ ፖሊስ አትሌቲክስ ክለብን በመመስረት አንዱ የሆኑትና በተቋሙ ውስጥ የሰው ኃይል አስተዳደርና ልማት ዘርፍ ኃላፊ ክትል ኮሚሽነር ሰይድ አህመድ በበኩላቸው የአትሌቲክስ ክለቡ ውጤታማነት እንዲቀጥል ልዩ ልዩ ተግባራት እንደሚሰራ ተናግረዋል የአገራችንን ሰንደቅ ከፍ በማድረግና በዓለም አቀፍ ደረጃ ያለን ተወዳዳሪነት የተሻለ ደረጃ እንዲሆን የሚያበቃ ኢትዮጵያን የሚያስተዋውቅም ጭምር አማራን የሚያስተዋውቅ ተቋማችንን የሚያስተዋውቅ ስለሆነ በቀጣይ ይህን ክለብ በተሻለ መንገድ እንደ ተቋምም በተቋም ውስጥ ባለውበት ያመራር ደረጃ ይሄ ክለብ ተጠናክሮ ከስር ትንሽ ወጣት ልጆችን በፕሮጀክት ደረጃ እየተጣቀፉ ወደ ክለቡ እንዲገቡ ማድረግና እነዚህ ነባር አትሌቶችን የበለጠ ተክተው ከነሱ የተሻለ ቁመና ይዘው ወደፊት ባትሪስ ውስጥ ተሳትፎ እንዲያደርጉ ፈልጋለሁ የ2022 የኒውዮርክ ማራቶን ትላንት ሲደረግ በሁለቱም ጾታዎች ኬንያውያን አትሌቶች አሸንፈዋል ለ51ኛ ጊዜ ሲከናወንም በወንዶቹ ኢቫንስ ቺቤት አሸናፊ ሆኗል የገባበት ሰዓትም 2 ሰዓት ከ08 ደቂቃ ከ48 ሴኮንድ ሆኗል ኢትዮጵያዊ ሹራ ኪታታ ሁለተኛ ሆኖ ሲያጠናቅቅ ቺቤት ከገባበት ሰዓት 13 ሴኮንዶችን በመዘግየት ነው የ2022 የለንደን ማራቶን አሸናፊ ሹራ 7ኛ ፈጣኑ ሰዓትም ሆኗል ትውልደ ሶማሊያዊው ኔዘርላንድ ሯጭ አብዲ ነጊዮ 3ኛ ሆኖ አጠናቋል በሴቶችም ኬንያዊቷ ሻሮን ሎኬዲ ስታሸንፍ 2 ሰዓት ከ23 ደቂቃ ከ23 ሴኮንድ ደግሞ ርቀቱን ለማጠናቀቅ ይወሰደባት ሰዓት
ነው። እስራኤላዊቷ ሎና ሳልፕተር ሁለተኛ ስትሆን የማሸነፍ ቅድመ ግምት ተሰጥቷት የነበረችው ኢትዮጵያዊቷ ጎይታይቶም ገብረስላሴ ሶስተኛ ሆና አጠናቃለች። 2 ሰዓት ከ23 ደቂቃ ከ39 ሴኮንድ ደግሞ የገባችበት ሰዓት ነው። ይህም ሰዓት በኦሪጎኑ የዓለም አትሌቲክስ ሻምፒዮና ካስመዘገበችው የክብረ ወሰን ሰዓት ከ5 ደቂቃ በላይ የዘገየም ሆኗል። ከአራተኛ እስከ ስድስተኛ ያለውን ደረጃ ቅድመ ግምት ተሰጥቷቸው የነበሩት ኬንያውያን ኤድና ኪብላጋት፣ ቫዮል ቺፒቶ ላጋትና ሄለን ኦቢሪ ይዘው አጠናቀዋል። 2021 የፈረንጆቹ ዓመት በኮሮና ቫይረስ ምክንያት ከ33000 በላይ ተካፋዮችን ብቻ ያሳተፈው የኒውዮርክ ማራቶን በዘንድሮ ውድድር ከ50000 በላይ ተካፋዮችን አሳትፏል። Now for the women's race, it quickly became a four-person competition with Helen Obiri, Gatotum Gebrselassie. የቤት ኪንግ ኢትዮጵያ ፕሪሚየር ሊግ 6ኛ ሳምንት 3ኛ ቀን ውሎ ትላንት ሁለት ጨዋታዎች ተደርገውበታል። ሐዋሳ ከነማ ፋሲል ከነማን ሲያሸንፍ የሊጉ መሪ ቅዱስ ጊዮርጊስ ከ40 ምንጭ ያደረጉትን ጨዋታ ባቻ ውጤት አጠናቀዋል። ተጨማሪ ያለን የስድስተኛ ሳምንት የቤት ኪንግ ኢትዮጵያ ፕሪሚየር ሊግ ትላንት ሁለት ጨዋታዎች ተደርገውበታል። ሐዋሳ ከተማ ከፋሲል ከነማ ቅዱስ ጊዮርጊስ ከ40 ምንጭ። ቀደም ብሎ በተጀመረው የፋሲል ከነማና ሐዋሳ ከተማ ጨዋታ ሐዋሳ ጣፋጭ ድልን አስመዝግቦበታል። ሐዋሳ ከተሞች በመጀመሪያው አጋማሽ የተሻለ ተንቀሳቅሰዋል። በኳስ ቁጥጥር ብልጫ በወሰዱበት ጨዋታም የመጀመሪያ ግባቸውን በ21ኛው ደቂቃም በቀድሞ የፋሲል ከነማ አጥቂ ሙጅብ ቃሲም አማካኝነት አስቆጥረዋል። ሙጅብ ቃሲም በውድድር ዓመቱ አራተኛ ግቡንም ነው ለሐዋሳ ከተማ ማስቆጠር የቻለው። ከግቡ መቆጠር በኋላም ፋሲል ከነሞች ወደ ጨዋታው የሚመለሳቸውን ግብ ለማግኘት የሐዋሳ ከተማ የተከላካይ ክፍል ቢያንኳኩም ግብ ማግኘት አልቻሉም። በርካታ ወሳኝ ተጫዋቾችን በዝውውር ያጣው ፋሲል ከነማም ሁነኛ አጥቂ ማጣት የቡድኑ ውጤት ላይ ተጽዕኖ እየፈጠረ ተመልክቷል። የመጀመሪያውን አጋማሽም በሐዋሳ ከተማም 1-0 መሪነት ወደ ረፍት አመርቷል። በሁለተኛው አጋማሽ ፋሲል ከነሞች የተሻለ ተንቀሳቅሷል። በተደጋጋሚ ግብ ለማግኘት ወደ ሐዋሳ ከተማም የመከላከል ክፍል ቢገቡም ግብ ማግኘት አልቻሉም። ሐዋሳ ከተሞች በአንጻሩም በመልሶ ማጥቃት እንቅስቃሴም ሁለተኛ ግብ ለማስቆጠር ጥረት አድርጓል። ይህ ጥረታቸው በ79ኛው ደቂቃ እውን ሆኗል። ኤፍሬም አሻሞ በድንቅ አጨራረስ የሐዋሳ ከተማ መሪነት ወደ 2-0 ከፍ አድርጓል። ጨዋታውም በሐዋሳ ከተማ 2-0 አሸናፊነት ተጠናቋል። በዚህ ጨዋታ መገባደጃም መድሃኔ ብርሃኔም በቀይ ካርድ ከሜዳ ወጥቷል። ውጤቱን ተከትሎም ሐዋሳ ከተማ ነጥቡን 10 በማድረስ 5ኛ ደረጃ ላይ ሲቀመጥ አንድ ቀሪ ጨዋታ ያለው ፋሲል ከነማም በ7 ነጥብ 10ኛ ደረጃ ላይ ተቀምጧል። ከዚህ ጨዋታ መጠናቀቅ በኋላም የሊጉ መሪ ቅዱስ ጊዮርጊስን ከ40 ምንጭ አገናኘው ጨዋታም ባቻ ውጤት ተጠናቋል። ሁለቱም ቡድኖች በኩል ያን ያክል አዝናኝ የሚባል እንቅስቃሴ ባልታየበት ጨዋታም 40 ምንጭ ከተሞች በአማካኙ ክፍል የበላይነት ለመውሰድን ጥረት ሲያደርጉ ተመልክተናል። ሆኖም በመጀመሪያው አጋማሽ በ30ኛው ደቂቃም የ40 ምንጭ ተጫዋቾች ያልተሳካ የኳስ ቅብብል የተገኘን ኳስ አማኑኤል ገብረሚካኤል ወደ ግብነት ቀይሮም ቅዱስ ጊዮርጊስን መሪ አድርጓል። ከዚህ ግብ መቆጠር በኋላም በሁለቱም በኩል ላይን የሚስብ እንቅስቃሴ ሳንመለከት የመጀመሪያው አጋማሽ ተጠናቋል። በሁለተኛው አጋማሽም አልፎ አልፎ በሚደረጉ ሙከራዎች ይታጀብ እንጂ ጨዋታው ያን ያክል ሳቢ አልነበረም። 84ኛው ደቂቃ ላይ የቅዱስ ጊዮርጊስ ግብ ጠባቂ ቻርልስ ሉኳጎም በሰሮ ጥፋት የተገኘውን ፍጹም ቅጣት ምት ኤሪክ ካፓይቶ ወደ ግብነት ቀይሮም 40 ምንጭ አቻ ሆኗል። ጨዋታውም በዚህ ውጤት ተጠናቋል። ውጤቱን ተከትሎም ቅዱስ ጊዮርጊስ በ13 ነጥብ የሊጉ መሪ እንደሆነ ሲቀጥል 40 ምንጭ ከተማ ደግሞ በ5 ነጥብ 14ኛ ደረጃ ላይ ተቀምጧል። ሊጉ ዛሬም ቀጥሎ ሲከናወን 10 ሰዓት ላይ ሲዳማ ቡና ከአዳማ ከተማም ምሽት 1 ሰዓት ደግሞ ሀዲያ ሆሳና ከለገጣፎ ለገዳዲ ይጫወታሉ። ፕሪሚየር ሊጉን ቅዱስ ጊዮርጊስ በ13 ነጥብ ሲመራም ኢትዮጵያ መድን በ12 ይከተላል። ባህር ዳር ከተማ ደግሞ በ11 ነጥብ 3ኛ ደረጃ ላይ ተቀምጧል።